አርስተ ዜና ግጭት ያለባቸውን ክልሎች አላሳተፈ የምክክር ሂደት ተጨባጭ ውጤት ለማምጣት አስቻይ አይሆንም ተባለ። የአፍሪካ ኢኮኖሚ ኮሚሽን የአፍሪካን ኢኮኖሚ ነጻነት ለማረጋገጥና አስከብሮስ ለመቀጠሉ ስጋት እንዳለ ተገለጸ። ከውጭ የእስራኤል ከፍተኛ ወታደራዊ አዛዥ በሰሜን ጋዛ ውስጥ ተገደለ። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ ህዝብ ሚዲያ የሰዓቱ ዜና ተጀመረ። የሰዓቱን ዜናዎች ወደ እናንተ እያደረሰን ሊነቃቸው ተሾመና መስከረም አዲሱ በምልክት ቋንቋ በኩል ዳዊት ጎሳ ያብርናችሁ ቆይታ እናደርጋለን። ቀዳሚ ወዳደረግነው ዜና እንሻገር። ግጭት ያለባቸውን ክልሎች ያላሳተፈ የምክክር ሂደት ተጨባጭ ውጤት ለማምጣት አስቻይ አይሆንም ተባለ። መንግስት ታጣቂ ኃይሎች በምክክሩ እንዲሳተፉ የድርሻውን ሊወጣ ይገባል ሲል የሶማሌ ክልል የሃይማኖት ተቋማት ጉባኤ ገልጿል። ትዕግስት ተስፋዬ ተጨማሪ አላት። መንግስት ሀገርና ህዝብ ተኮር አመራር ሊወስድ ይገባል ሲሉ የሶማሌ ክልል የሃይማኖት ተቋማት ጉባኤ አሳስቧል። ሀገር ከገባችበት የውስጥ ችግር አለመረጋጋትና ግጭት ለመውጣት መንግስት ቁርጠኛ አቋም ሊይዝ ይገባል ሲል የክልሉ የሃይማኖት ተቋማት ጉባኤ ለኢሳት ገልጿል። ሀገርን የሚያስቀድም ስርዓት መዘርጋት አማራጭ የሌለው መፍትሄ መሆኑን የሚገልጹት የጉባኤው አባል የሆኑት ፓስተር ቱራጌ ጌቱ ናቸው። የተጀመረውን ከቃለ እግዚአብሔርም ስንሳን ስናስተምር እንደነበረው መንግስትም እንደዚህ ራሱን ችሎ በዚህ መንገድ ከመጣ እንስማ፣ መንግስትንም እንስማ እግዚአብሔርንም እንስማ። በዚህ መንገድ መደማመጡ ካለ መቀባበሉ ካለ ውጤት እንደሚመጣ እርግጠኞች ነን። ስለዚህ ውጤት እንዲመጣ ከተፈለገ የሃይማኖት ተቋማትም ሲሰብኩ ሲያስተምሩ የነበረውን እውነታን አጥብቆ እንዲያስተምሩ እንዲመክሩ፣ መንግስትም የሽንገላን የእውነት የሌለ ምረት ላይ የሌለውን ነገር አየር ላይ የምናፈሱ ወሬዎችን ከመምራት ይልቅ ሀገርን ህዝብን ተኮር ያደረገ አመራር እየሰጠ ቢሄድ ከእውነት መንፈስ ብንቀሳቀስ ውጤት ይመጣል። ምንድነው በኢትዮጵያ ታሪክ ከጥንቱ እኛ ስላልነበርባቸው ዘመናትም ጭምር ታሪክ ሲያመጣ እና እንሰማል ምናቸው የምንሰማቸው ነገሮች አሉ። ግን የመጡ አጠቃላይ የፖለቲካ ሲስተሞች ሀገርን ትውልድን ማዕከል ያደረጉ አይደሉም። ፓርቲን ማዕከል ያደረገ፣ ብሔርን ማዕከል ያደረገ፣ ግለሰብን ባለስልጣናትን ማዕከልና ትኩረት ያደረገ ፖለቲካ አሰራር ኢትዮጵያ አሁን ላለችበት ደረጃ ላይ አድርሷል። ይሄ መቆምና መቆረጥ አለበት። ቀጣይ ሀገር ተኮር ትውልድ ተኮር የሆነ አመራር እንዲመጣ እንፈልጋለን። አክለውም ታጣቂ ኃይሎች ወደ ምክክር እንዲመጡ ጥሪ አቅርበዋል። ነፍስ በማጥፋት ምድር ላይ ነገ አንድን ሰው አጥፍቼ ነገ ተረጋግቼ እኖራለሁ ብዬ ማሰብ አልችልም። ይሄ እውነታ ነው። ስለዚህ ነገ እያጠፋ ያለ ትውልድ እያጠፋ ያለ አካልና አመራር ነገ ደግሞ ጥፋት ይጠብቋል። እግዚአብሔር ቃል የሚነግረን ይሄንን ነው። ዛሬ የዘራሁትን ነገ ማጨደ አይቀሬ ነው። ስለዚህ ዛሬ ጫካ ላይ ሆነው ነፍጥ አንግበው ጫካ ውስጥ ያሉ ሰራዊቶች ያሉ አመራሮች ወደ ህዝብ ሊመለሱ ይገባል፣ ወደ ሰላም ሊመለሱ ይገባል። በእንዲህ አይነት መድረክ ላይ ቁጭ ብሎ በማውራትን በመካከር ነገሮችን ወደ መፍታት ደረጃ ቢመጡ እነሱም ውጤታማ ይሆናሉ፣ ቀጣይ ትውልዳቸውም ውጤታማ ትርፋማ ይሆናል። ስለዚህ መምጣቱ ተገቢ ነው። መንግስትም ደግሞ እነሱን በመጋበዝ እነሱን በመሳብ ጥረት ማድረግ ውጤት እንዲመጣ መስራት አለበት ብዬ አምናለሁ። ከሶማሌ ክልል አብያተ ክርስቲያናት ካውንስል ሀሳባቸውን ያካፈሉት አቶ ጤና አባተ በበኩላቸው የምክክር ኮሚሽኑ የሶማሌ ክልል ህዝብ ጥያቄን የሚመልስ መሆኑን እምነታችን ነው ብለዋል። ያስባለሁ፣ ምክንያቱም ይሄ ማህበረሰብ የሚያነሳው ጥያቄ ይኖረዋል። ከዚህ በፊትም ያለ አሁንም ያለ ሊኖረው ስለሚችል ጥሩ ነው ብዬ አስባለሁ እና ለዚህ ክልል ጠቃሚ ነው መወያየት። ቀድሞ የሚያነሳቸው ቅሬታዎች ስላሉ ማለት ነው፣ እነሱን ወክለን ጥያቄውን እንኳን ባናነሳም እነሱ የሚያነሷቸው ስላሉ ምናልባት በዚህ አጀንዳ መሰብሰብ ይመለሳሉ እነሱ ጥያቄዎች ብዬ አስባለሁ እና ተገቢ ነው ብዬ አስባለሁ መካሄዱ። እሺ፣ አመሰግናለሁ። ኮሚሽኑ በሶማሌ ክልል እያከናወነ የሚገኘው የምክክር ምዕራፍ እንደቀጠለ ሲገኝ ባለድርሻ አካላት ለሀገራዊ ምክክር ግብዓት የሚሆኑ አጀንዳዎችን እያሰባሰቡ በማደራጀት ላይ ይገኛሉ። ከሰሞኑ የውጭ ጉዳይ ሚኒስቴር ሆነው የተሾሙት ዶክተር ጌዲዮን ጢሞቴዎስ ከልምድ አንጻር ይፈተናሉ ተባለ። ሚኒስትሩ የኢትዮጵያን ዲፕሎማሲ ከማሻሻልና ብሔራዊ ጥቅም ከማስከበር ጋር ተያይዞ ከፍተኛ ስራ ይጠበቅባቸዋልም ተብሏል። ተጨማሪ ያለን ጥቅምት 9 ቀን 2016 ዓ.ም ጠቅላይ ሚኒስትር አብይ አህመድ የተለያዩ ሹመቶችን መስጠታቸው ይታወሳል። በዚህም የቀድሞው የፍትህ ሚኒስቴር ዶክተር ጌዲዮን ጢሞቴዎስ የውጭ ጉዳይ ሚኒስቴር ተደርገው መሾማቸው ይታወቃል። ኢሳትም የዶክተር ጌዲዮን ጢሞቴዎስ ሹመት አስመልክቶ ከውጭ ጉዳይ ሚኒስቴር መስሪያ ቤትና ከእሳቸው ምን ይጠበቃል ብሎ የተለያዩ ባለሙያዎችን ጠይቋል።
የውጭ ጉዳይ ሚኒስቴር ሆነ የተሾሙት ዶክተር ጌዲዮን ጢሞቴዎስ ኢትዮጵያ ካለችበት የዲፕሎማሲ ጫና አንጻር በሙያው ልምድ የሌላቸው በመሆኑ ሊፈተኑ እንደሚችሉ በጎንደር ዩኒቨርሲቲ የፖለቲካ ፍልስፍና መምህር ሲሳይ አሳምሬ ይናገራሉ። ማምን ሰምቼ ባላቅም ዶክተር መሆናቸውን በህግና የህግ አስተማሪ ፕሮፌሰር መሆናቸውን ነው የማውቀው። ምናልባትም በተፈተኑ ናቸው ብዬ አላስብም። ሀገሪቱ ላለችበት የዲፕሎማሲ ውድቀት ጫና፣ ቀጠናዊ ችግሮች፣ ቀጠናዊ የዲፕሎማሲ ግንኙነቶች፣ የዓለም አቀፍ የፖለቲካ ሁኔታና የዓለም አቀፍ ተቋማትን አህጉራዊ የሆኑ ተቋማትን ከኢትዮጵያ ጋር ያላቸውን የዲፕሎማሲ ግንኙነት መልክ ለማስያዝ በቂ ልምድ እና ክህሎት ያላቸው ናቸው ብዬ ግን ለማመን እቸገራለሁ። ምንም በተግባር የተፈጸመም ነገር ስላላየሁ። በሌላ በኩል የአንድ ሀገር ስራ በግለሰብ ደረጃ ብቻ የማይሰራ በመሆኑ ምክንያት ዶክተር ጌዲዮን ጢሞቴዎስ በዘርፉ ልምድ የሚያካብቱ ከሆነ እመርታ ያለው ስራ ሊሰሩ እንደሚችሉ የፖለቲካል ሳይንስ ምሁሩ ሲናሳ ደምሴ ናቸው። ስለዚህ ደግሞ ኤክስፒሪንስ አይሰራ አይመጣም። እንደዚህ አይነት ወጣቶች ደግሞ የግድ ወደ ኤክስፒሪንስ ወደ ስራ መምጣት ኖርባቸዋል። አሁን ሰርቶ ለፍቶ ለነገ ተነጎዳ ትላልቅ ኤክስፒሪንስ ያላቸው ባለሙያዎች የሚፈጠሩበት ሁኔታዎች ከዚህ ነው የሚጀምረው። ስለዚህ እኔ እንግዲህ የማየው በዚህ መልኩ ነው። ሌላኛው ሁለተኛው ጥያቄ ያው ላንድ ካንድ አደረ ጉዳይ ሚኒስትር መስሪያ ቤት ምንድን ነው የሚጠበቀው የሚለው ሀገሪቱ ከገጠማት የእርስ በርስ ጦርነት ጋር ተያይዞ የተፈጠሩ ብዥታዎች ቀጠናዊ የሆነ ቀውስ ከመፍታት ጋር በተገናኘ ዘላቂ ብሔራዊ ጥቅም ሊያስከብሩ በሚችሉ ዲፕሎማሲያዊ ጉዳዮች ላይ አዲሱ ተሿሚ የቤት ስራ እንደሚጠብቃቸው ምሁራኑ አመልክተዋል። ብሔራዊ ጥቅሞች ላይ አትኩረው እንዲሰሩ ዘላቂ የሆኑ የሀገሪቱ ብሔራዊ ጥቅሞች ላይ ማስጠበቅ ላይ ትኩረት አድርገው እንዲሰሩ አገሪቱ ያለች የገባችበትን የዲፕሎማሲ መቃወስ ጥናትን መሰረት ባደረገ ከጎረቤት ሀገሮች ላይ ያለን የዲፕሎማሲ መቃወስ የምናውቀው ነው። ከእያንዳ ከጅቡቲ ጋርም ከኤርትራ ጋርም ከሶማሌ ጋርም ከጎረቤቶቻችን ሀገሮች ጋር ያለን የዲፕሎማሲ መቃወስ ጥናትን መሰረት ባደረገ መንገድ ኖርማላይዜሽን የኖርማል ወደ ነበረበት ወደ መልካም የመቀየር ስራ እንዲሰሩ ይጠበቅባቸዋል። ስለዚህ አሁን ያለውን በምስራቅ አፍሪካ ያለውን ችግር ኢትዮጵያ ብዙ ፍላጎቶች አሏት። የባህር በር የማግኘት ፍላጎት አላት። ከዛ አልፎ ደግሞ ከግራንድ ሬኔሳንስ ዳም ጋር ያለው ግንኙነት የግብጽ ፍላጎት አለ። ይሄንን ሁሉ ማኔጅ የሚደረግበት መስራት። ስለዚህ አሁን ያለው የመጡት የውጭ ጉዳይ ሚኒስትር መስሪያ ቤት ሚኒስትር ሆኖ የመጡት ከፍተኛ የሆነ ኃላፊነት ከፍተኛ የሆነ ስራ ይጠበቅባቸዋል። ምክንያቱም ከቀናት በፊት ጠቅላይ ሚኒስትር አብይ አህመድ ዶክተር ጌዲዮን ጢሞቴዎስን የውጭ ጉዳይ ሚኒስትር ወይዘሮ ሰላማዊት ካሳን የቱሪዝም ሚኒስትር፣ ወይዘሮ ሀና አራያ ስላሴን የፍትህ ሚኒስትር አድርገው መሾማቸው ይታወቃል። የአፍሪካ ኢኮኖሚ ኮሚሽን የአፍሪካን የኢኮኖሚ ነጻነት ለማረጋገጥና አስከብሮ ስለመቀጠሉ ስጋት እንዳለ ተገለጸ። ይህንን የገለጹት የኮሚሽኑን የህንፃ እድሳት ምረቃ ስነ ስርዓት አስመልክቶ ኢሳት ያነጋገራቸው የቀድሞ የተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ባልደረባ የነበሩት አቶ ተድላ ተሾመና የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኖስ በርሀ ናቸው። ዝርዝሩን ባልደረባችን የምስራች አጥናፍ እንዲያሰናድተዋለች፣ እንደሚከተለው ይቀርባል። ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ለአፍሪካውያን ሕዝብ የወደፊት እድገት መታሰቢያ ይሆን ዘንድ ከሀሳባቸው አንቅተው መርቀው የመሰረቱትን ይህን ህንፃ ጥር 29 ቀን 1953 ዓ.ም የአፍሪካ ኢኮኖሚ ኮሚሽን ብለው ሰየሙት የሚለው ጽሁፍ በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ምስረታ በተበሰረበት ወቅት የኖረ ጽሁፍ ነው። የአፍሪካ ኢኮኖሚ ኮሚሽን በአፍሪካ የምጣኔ እድገት ለማምጣት የሚያስችሉ የፖሊሲ ጥናቶች፣ ምርምሮች እንዲሁም ምክረ ሀሳቦችን በማቅረብ ለአህጉሩ ከፍተኛ አስተዋጽኦ እያበረከተ ቆይቷል። እና ይሄ የአፍሪካ ኢኮኖሚ ኮሚሽን ትልቁ ስራው በእንግሊዝኛ ቲንክ ታንክ የሚባል ሀሳብ አመንጭ ፖሊሲ አማራጮችን ያመጣ ለመንግስታት የሚያቀርብ በየአመቱ በሚያደርገው የፋይናንስ ሚኒስትሮች እና የኢኮኖሚ ሚኒስትሮች ስብሰባ ላይ
አጀንዳዎች እየተቀረጹ አሁሪቱ በምን አቅጣጫ ሄዳለች የሚለውን ጥያቄ ለመመለስ ነው። ብዙዎች ፖሊሲዎች ለምሳሌ የዓለም ባንክና አይኤምኤፍ ለአፍሪካ ሀገሮች የሚሆነው ይሄ ነው እያለ ያወጡት ፖሊሲ የማይጠቅም መሆኑንም ሁሉ ለመሟገትና ለመቋቋም የሚበጀው ይሄ ነው ብለው የፖሊሲ አማራጭ ለማቅረብ ሁሉ አቅም ያለው ድርጅት ሆኖ ተገኝቷል። የሰራተኛው የባለሙያው ቁጥር ጨምሯል። የአሰራሩም ዘዴ ሁሉ በጣም ተስፋፍቷል። እጅግ ከፍ ያለ አስተዋጽኦ አድርጓል ለአፍሪካ ለማለት ይቻላል። ባለሙያዎቹ ሲቀጥሉ የዓለም አቀፉ የገንዘብ ድርጅትና የዓለም ባንክ በየጊዜው ለአፍሪካና ለታዳጊ ሀገራት የሚያወጣቸው ኢኮኖሚ ማሻሻያ ፖሊሲዎች ለአፍሪካ ሀገራት የማይጠቅሙና እድገት የማያመጡ ናቸው በማለት በየጊዜው በጥናት ላይ የተመረኮዘ ክርክርና ሙግት ማድረጋቸውና ኮሚሽኑ የነበረውን ጥንካሬ ይዞ ለመዝለቅ ነፃነቱ እየተሸረሸረም እንዳይሄድ ስጋት እንዳላቸው አንጋፋ የምጣኔ ሀብት ባለሙያዎቹ ይጠቅሳሉ። የዓለም ባንክና አይኤምኤፍ ያወጡትን ፖሊሲ በመቃወም ማለት ይችላሉ። ሌላ አማራጭ አለ፣ አፍሪካ ማደግ አለባት ብሎ ያወጣው ነገር ነበረ። ግን ያው አፍሪካ ሀገሮች በአይኤምኤፍ እና ዓለም ባንክ ላይ ከነሱ የሚገኘው ስጦታ እና ብድር የተመሰረተ ኢኮኖሚ ስላላቸው አሁንም ቢሆን ከዛ አልወጡም። ኮንዲሽናሊቲ የሚባሉ ቅድመ ሁኔታዎች ማሟላት፣ ከኛ ተጽዕኖ ማሳደር፣ የመንግስት ንብረቶችን ሽጡ፣ የመንግስት ወጪ ቀንሱ፣ የግል ሴክተር ተሳትፎ በከፍተኛ ደረጃ ማደግ አለበት። ከዚያ በኋላ ደግሞ የሰብአዊ መብቶች ሁኔታና ሌሎች ነገሮችም መሻሻል አለባቸው እያሉ ብዙ ይሞግታሉ። በርካታ አህጉራዊና ዓለም አቀፋዊ ሁነቶች የሚከናወኑበት የአፍሪካ ኢኮኖሚ ኮሚሽን ኢሴ የ64 ዓመታት ጉዞውን በማስፋት ጥቅምት 11 ቀን 2017 ዓ.ም የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ እና ጥሪ የተደረገላቸው እንግዶች እድሳት የተደረገለትን የአፍሪካ ኢኮኖሚ ኮሚሽን ህንፃ መርቀዋል። ዋና ጸሐፊው በኢትዮጵያ ቆይታቸው በአመታዊ የተመድ አፍሪካ ህብረት ኃላፊዎች ስብሰባ ላይ ይካፈላሉ ተብሎ ይጠበቃል። ወደ ሌሎች ጉዳዮቻችን سنሻገር ፓዲሱ የመንግስት ሰራተኞች የደሞዝ ጭማሪ አፈጻጸም መመሪያ ላይ ውይይት ተካሄደ። የሲቪል ሰርቪስ ኮሚሽን የመንግስት ሰራተኞች ፓዲሱ የደሞዝ ጭማሪ አፈጻጸም መመሪያ ላይ ከክልልና ከከተማ አስተዳደር ሲቪል ሰርቪስ ቢሮ ኃላፊዎች ጋር ተወያይቷል። በውይይቱም የሲቪል ሰርቪስ ኮሚሽነር መኩሪያ ኃይሌ የክልልና የከተማ አስተዳደር ሲቪል ሰርቪስ ቢሮ ኃላፊዎች እንዲሁም የሚመለከታቸው ባለሙያዎች መሳተፋቸው ተገልጿል። የገንዘብ ሚኒስቴር አህመድ ሽዴ የመንግስት ሰራተኞች አዲስ ደሞዝ ከተያዘው ጥቅምት ወር ጀምሮ ተግባራዊ እንደሚደረግ ማስተዋወቃቸው ይታወሳል። በ2017 በጀት ዓመት ለ4.3 ሚሊዮን ዜጎች የሥራ ዕድል ለመፍጠር እየተሰራ ነው ተባለ። በ2017 ዓመተ ምህረት ለበርካታ ዜጎች በሀገር ውስጥና ከሀገር ውጭ ዘላቂ የሥራ ዕድልን ለመፍጠር እየሰራ እንደሚገኝ የሥራና ክህሎት ሚኒስቴር አስታውቋል። ሚኒስቴሩ ይህንን የገለጸው የ2017 ዓመተ ምህረት የቴክኒክና ሙያ የመደበኛ ስልጠና ዘመን መቁረጫ ነጥብን ይፋ ባደረገበት መርሃ ግብር ላይ ነው። ተጨማሪ አለን። በሀገራችን ኢትዮጵያ ከአመት አመት ከተለያዩ ዩኒቨርሲቲዎች የሚመረቁ በርካታ ዜጎች ቢኖሩም የስራ ዕድልን አግኝተው ወደ ስራ ዓለም የሚቀላቀሉት በርካታ የሚባሉ አይደሉም። ከስራ አጥነት ጋር ተያይዞ ወደ ተለያዩ አላስፈላጊ ሱሶች የሚገቡ ወጣቶች መኖራቸውም እሙን ነው። ከዚሁ ጉዳይ ጋር ተያይዞም የስራ አጥ ቁጥርን ለመቀነስ በ2017 በጀት አመት የስራና ክህሎት ሚኒስቴር ለ4.3 ሚሊዮን ለሚሆኑ ዜጎች በሀገር ውስጥ እንዲሁም በተለያዩ የውጭ ሀገራት የስራ ዕድሎችን ለመፍጠር ስራዎች እየተሰሩ መሆናቸውን በስራ ክህሎት ሚኒስቴር በቴክኒክና ሙያ ዘርፍ ሚኒስቴር ዴታ የሆኑት ዶክተር ተሻለ በሪቻ ተናግረዋል። ሚኒስቴር ዴታው አክሎም ለዜጎች የሚፈጠሩ የስራ ዕድሎችን ውጤታማ በማድረግ ረገድ ዜጎች በስልጠና መታገዝ እንዳለባቸው ተናግረዋል። ክህሎት መር የሆነ የስራ ዕድል ፈጠራ ነው ተግባራዊ እያደረግን ያለ ነው። ለሚኒስቴር መስሪያ ቤታችን ማለት ነው። ማንኛውም በሀገር ውስጥ የሚሆን ወደ ውጭ ሀገር ሄዶ ስራ ላይ የሚሰማራ ዜጋ ማንኛውም ሰው ቀድሞ ስልጠና መውሰድ አለበት የሚል አካሄድ ነው የተከተልን ያለ ነው። ለዚህ ደግሞ ክህሎት መር የስራ ዕድል ፈጠራ የሚል ስያሜ ሰጥተነዋል ማለት ነው። በዚህ መሰረት በ2017ም እንደ ሚኒስቴር መስሪያ ቤታችን ከ4.3 ሚሊዮን በላይ ለሚሆኑ ዜጎች በሀገር ውስጥና በውጭ ሀገር የስራ ዕድል ለመፍጠር እየሰራን እንገኛለን። ይሄ እንግዲህ በስልጠና መታገዝ አለበት ብለን ነው የምንወስደው። በስልጠና ካልታገዘ ዘላቂ የሆነ የስራ ዕድል በሀገር ውስጥም በውጭም ሀገር መፍጠር አይቻልም የሚል እምነት ስላለን በዛ መሰረት
ከፍ ያለ ቁጥር ይዘን እየሰራን እንገኛለን። ከዚህ ጉዳይ ጋር ተያይዞ ዜጎችን በተለያዩ የስራ ዘርፎች ብቁ ለማድረግ በሀገር ውስጥ በሚገኙ የመንግስት እንዲሁም የግል የቴክኒክና ሙያ ማሰልጠኛ ተቋማት የሚገቡ ሰልጣኞች በሶስት መንገዶች እንደሚሰለጥኑ፣ ስልጠናዎቹም መደበኛ፣ መደበኛ ያልሆነ እንዲሁም ኢመደበኛ የሚባሉ ስልጠናዎችን በመስጠት ዜጎችን ለማብቃት እንደታሰበም ነው ሚኒስትር ዴታው የተናገሩት። በዛሬው ዕለትም የ2017 የቴክኒክና ሙያ ስልጠና መግቢያ መቁረጫ ነጥብ ይፋ ሆኗል። በደረጃ 1ና 2 91,597 ሰልጣኞችን የምንቀበል ይሆናል። እንደዚሁም በደረጃ 3 እና 4 343,489 ሰልጣኞችን የምንቀበል ይሆናል። በተመሳሳይ በደረጃ 5 91,597 ሰልጣኞችን የምንቀበል ይሆናል ማለት ነው። ሶ በዚህ መሰረት በዚህ አመት በቴክኒክና ሙያ ስልጠና ዘርፍ ገብቶ የሚሰለጥኑ ሰልጣኞች ቁጥር 526683 ጠቅላላ ሰልጣኞችን ከደረጃ 1 እስከ ደረጃ 5 ባለው እንቀበላለን ማለት ነው። በተያዘው አመትም ከ526000 በላይ ተማሪዎች የቴክኒክና ሙያ ስልጠናን ይቀላቀላሉ ተብሎ እንደሚጠበቅ ከስራና ክህሎት ሚኒስቴር የተገኘው መረጃ ያመለክታል። በአዲስ አበባ ሀገረ ስብከት ተከስቷል የተባለውን የመልካም አስተዳደር ችግር እንዲያጣራ የተሰየመው ኮሚቴ ሪፖርቱን ለቋሚ ሲኖዶስ አቀረበ። በአዲስ አበባ ሀገረ ስብከት ተከስቷል የተባሉትን የመልካም አስተዳደር ችግሮች በተመለከተ በዝርዝር በማጣራት የመፍትሄ ሀሳብ ጭምር እንዲያቀርብ የተሰየመው አጣሪ ኮሚቴ ባለፉት 15 ቀናት ያከናወናቸውን ተግባራት በማስመልከት ያዘጋጀውን ሪፖርት ዛሬ ጥቅምት 11 ቀን 2017 ዓ.ም ለቋሚ ሲኖዶስ አቅርቧል። በመሆኑም ተበዳዮች በስልክ በቴሌግራም እና በዋትስአፕ እንዲሁም በአካል በማግኘት በሰነድ ማስረጃ በማስደገፍ በድምጽና በቪዲዮ የተቀረጸ ማስረጃ ጭምር ያለው መረጃ ማሰባሰቡን፣ መተንተኑን፣ ማደራጀቱንና ጥቅም ላይ ማዋሉን ገልጿል። በሪፖርቱም ከመልካም አስተዳደርና ከብልሹ አሰራር ጋር ተያያዥነት ያላቸው ጉዳዮች በማስረጃ ተደግፈው የቀረቡ ሲሆን በማጣራት ስራው የተረጋገጡትን ጉድለቶች፣ ጥፋቶች መሰረት በማድረግ ችግሮቹን በጊዜያዊነትና በቋሚነት ለመፍታት ይረዳሉ፣ የካህናትንና የአገልጋዮችን ቅሬታ በዘላቂነት ይፈታሉ ተብሎ የታሰቡ በሰባት ነጥቦች የተተነተኑ የመፍትሄ ሀሳቦች አቅርቧል። የጥናቱ ሰነድም ለቅዱስ ሲኖዶስ ምልአተ ጉባኤ ቀርቦ ውሳኔ እንዲሰጥበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕዝብ ግንኙነት መምሪያ መረጃ ያሳያል። በሌላ በኩል በጋ ሁለተኛ የዝናብ ወቅታቸው በሆኑት አካባቢዎች በቀጣዮቹ 10 ቀናት የሚጥለው ዝናብ የግብርና ስራዎችን ለማከናወን የሚረዳ መሆኑ ተገለጸ። የኢትዮጵያ ሜትሮሎጂ ኢንስቲትዩት በጋ ሁለተኛ ዝናብ ወቅታቸው ለሆኑ አካባቢዎች የመስኖ ስራዎችን ለመስራት አመቺ ቢሆንም በቆላማ አካባቢዎች የደረሱ ሰብሎች ላይ ጉዳት እንዳይደርስ ማህበረሰቡ ሰብሉን ሊሰበስብ ይገባል ተብሏል። መሰረት ባዩ ተጨማሪ አላት። የኢትዮጵያ ሜትሮሎጂ ኢንስቲትዩት በጋ ሁለተኛ የዝናብ ወቅታቸው በሆኑ በሀገሪቱ የተለያዩ አካባቢዎች በቀጣዮቹ 10 ቀናት ከመካከለኛ እስከ ከባድ መጠን ያለው ዝናብ እንደሚኖር ገልጿል። ከዚህ ጋር ተያይዞ ከዚህ ቀደም ባሉት ጊዜያት የጣለው ዝናብ መጠኑ ከፍተኛ መሆኑን ተከትሎ በንብረትና በሰዎች ላይ ጉዳት ማድረሱን ከግንዛቤ በማስገባት ከጥንቃቄ አኳያ አሁን ላይ ምን መደረግ አለበት ሲል ኢሳት በኢትዮጵያ ሜትሮሎጂ ኢንስቲትዩት የሜትሮሎጂ ትንበያና የቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዳይሬክተር ዶክተር አሳምነው ተሾመን አነጋግሯል። ዳይሬክተሩ በምላሻቸውም በሶማሌ ክልል፣ በኦሮሚያ በጉጂ፣ በቦረና፣ በደቡብ ኢትዮጵያ ክልል እንዲሁም በሌሎች አካባቢዎች ሁለተኛ የዝናብ ወቅታቸው መሆኑና እስከ 45 በመቶ የሚደርስ የዝናብ መጠን ሊኖር እንደሚችል አንስተዋል። በእነዚህ አካባቢዎችም የሚጥለው ዝናብ የተለያዩ የግብርና ስራ ለመስራት የሚረዳ መሆኑንና ለአርብቶ አደር የማህበረሰብ ክፍልም ከፍተኛ ጥቅም እንዳለው አስረድተዋል። በተለይም በበጋ ወቅት የደቡብ አጋማሽ የሀገራችን አካባቢዎች ማለትም የሀገራችን ሶማሌ ክልል ደቡባዊ ክፍል ዞኖች፣ የጉጂ ዞኖች፣ የቡረና ዞኖች፣ የሲዳማ ክልል ዞኖች እና የደቡብ ኢትዮጵያ ክልል ዞኖች፣ ለእነዚህ አካባቢዎች በጋ የምንለው ሁለተኛ የዝናብ ወቅታቸው ነው። ከአመታዊ የዝናብ መጠኑም እስከ 45 በመቶ የሚደርሰው የዝናብ መጠንና ስርጭት የሚስተዋለው ለእነዚህ አካባቢዎች በዚህ በበጋ
وقت ما مالت نو بدن رو بگا بتلیم بگا اون تنیا جناب وقت چه بونی اگر اچنا کبابیچ مدر ونیا هنی جناب متر نسلیت دمیور اچو یه جنابو اجتماع رو این دمای جنابو اگباب مدر ونیا فرو تکت تلون دمی جمر تنبا یا ستوال مالت نو سلوهن منگدی بگا وقت میور جناب متر نسلیت بتلیم بگا اون تنیا جناب وقت چه بونی اگر اچنا کبابیچ تلیایی گفتنه سرانگس کاسیوچن لما کنون ل مسنول تاگزول میکنونی گفتنه سرانگس کاسیوچن لما کنون ل اربوتو درو لكفي الاربطات درو يوها يمزطوان اقربوت كما الشلقوية لانسات مندون اقربوت كما الشلقوية ببقاوك يمينو ريدنا مطلنا سرجت لدوبا كما الشاقراتنا كبابيوج كفتنيا تكميتا ينورو المالتنو بأن زيها كبابيوج يمسنو سرالة ماكناون تكن بينوروم بقول لما كبابيوج يميت لوزنا بدرسو سابلوت لاي قداتن داس كتل مهابرسابو سابلون لسا بسبنا يزك الجيت سرا لسا راندامي قبا داركترو تان اقروال كزي بتج اماريم يزنا مدانو غورفنا ليلوش مسلا درقوشن لياس كتل يميش لاي دلن بلوال باندان دكول لما بومي هاقراتنا كوش لاي يدرسو عزرتوش كالوم نزالي قدات انداز كتل مهابرسابو ويمارسو عدرو كبالي موش كبالمكاكر كوديهو يدرسو عزرتوشن بمستباسو مرتن دايباكن مادرق ياسفل لقال مالتنو باتك عليكن يمينو ريزنا مطر ناسل جد كتسلو كارا كغورف كارا كمسل قداتوش كارا يمياك جنانيو نگر يلن مالتنو يمينو ريزنا مطر ناسل جد بتلیم به آمارا کلیل به دوبت گرنا به دوبار فن دزی به مکان کلیم یه اگر اچنا کوچله بذارم کلار متنه لزوم نبسلونه یعنی حال گرف یه میدارگ ایده لام مالتون نزیا کبابی چه به گاز ناب تدکایم سلاید لوم مالتون نگرگن یه در رسو آذربایجان توچن کودو با ماست باتر یاس فلگان مالت. اینستیتیوتو از کیه هنو یا ایر هنی تا کسته تو چه به منور بت وقت لما برسون دمی سوق تنگروال. به آرامی اکلل اگرابات کبابیو چی تناسو یه تاتکو اکلات ود ماکلاوی تو پی اکلل به مقبات به نتوان زیگوش لایدنگ تنگات کاتن دمی فتصمو یا کللو سلام نتات تابیرو گلزه بازی چگر سابیا که که اچوی تفنک الو زیگوش منو راچونی گلز آبیرو زیگوش لما تارگ یا کللو یه زد اتخایل به تکرت یه سر رامونون استوکال سلامی تو لگیتا به گدرایلوی سرترالات ከቅርብ ጊዜ ወዲህ በማከላው ኢትዮጵያ ክልል በተለያዩ አካባቢዎች የሚስተዋሉ የታጠቁ አካላት የሚያደርሱት ጥቃት ለንጹሃን ዜጎች የደረነት ስጋት ሆነው ቀጥለዋል በተለይም መንግስት በሽብርተኝነት የፈረጀውና ኦነግ ሸኔ የሚለው ራሱን ግን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን በተለያዩ አካባቢዎች በመዘዋወር ሰባዊና ቁሳዊ ጥቃት እንደሚፈጽም በተደጋጋሚ ቅሬታዎች ይገለጻል የሽብር ቡድኑ በክልሉ ከፈጸማቸው ጥቃቶች መካከል በመስራቅ ጉራ ጌዞን በሶዶ ወረዳ አማውንቴ ቀበሌ ላይ ያደረገው ድንገተኛ ጥቃት የአንድ አባትና ልጅ ህይወት መቅጠፉ የቅርብ ጊዜ ትውስታ ነው ኢሳት ነጻ የህዝብ ሚዲያ በአሁን ወቅት በክልሉ ያለውን የጸጥታ ሁኔታ በተመለከተ የክልሉን የሰላምና ጸጥታ ቢሮ አነጋግሯል የቢሮው ኃላፊ አቶ ተመስገን ካሳ ታጣቂ ቡድኑ በተለይም ከኦሮሚያ ክልል በሚዋሰኑ አካባቢዎች ላይ በተደጋጋሚ ድንገተኛ ጥቃት እንደሚፈጽም አመልክተዋል ምስራቁ የክልላችን ቀጠና ምስራቅ ጉራጌ በሚባል አካባቢ ላይ ሶዶ ወረዳ አካባቢ እዚህ በተመሳሳይ ከዚህ ዳካ ደቡብ ምዕራብ ሸዋ ጋር የሚዋሰኑ ወረዳዎች አሉ። እነዚህ ወረዳዎች ጋር ሶዶ ዳጭ እና ሰደን ሶዶ ቀርሳ ማሊማ የሚባሉ ወረዳዎች አሉ። እነዚህ ወረዳዎች ከዚህ ከሶዶ ወረዳ ጋር አጀሰንት ናቸው። ሌላኛው በምዕራብ ሸዋ በኩልም ከአንድ ወረዳ ጋር ይገናኛል አካባቢው ከዚህ ጋር ታይዞ በወዳኛ በኩል የተታይሉና ማበረሰቡ ይሄን አጥፊ ኃይል ለማስወገድ በሚያደርገው ሪብሪ ወደዚህ መጥቶ ለመሸሸግ መፈለግ ነገሮች አሉ። በዚህ እንቅስቃሴ ላይ በማበረሰቡ ላይ ድንገተኛ የሆነ ጉዳት የማድረስ ምልክቶች ተንጸባርቀዋል። በተጨማሪም በክልሉ ስር ባለው ጉራጌ ዞን አበሽኬ ወረዳ ላይ ጥቃት ፈጻሚው አካል የንጹሃን ዜጎች ህይወት መቅጠፉና በዚህም የደህንነት ስጋት ያደረባቸው የማህበረሰብ ክፍሎች ከቀያቸው መፈናቀላቸውን ኃላፊው አልሸሸጉም። ሆኖም እነዚህ ዜጎች ወደ ቀያቸው እንዲመለሱና አካባቢውን ከስጋት ነጻ ለማድረግ እየተሰራ መሆኑን አቶ ተመስገን ገልጸዋል። ኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን አማያ የሚባል ወረዳ አለ። በምዕራብ ሸዋ በኩል ደግሞ ኖኖ የሚባሉ ወረዳዎች አሉ። እነዚህ ወረዳዎች ቀጥታ ከዚህ ከአበሽጌ ጋር ይዋሰናሉ። እዛ አካባቢ ላይ የሸኔም የፋኖ አቀንቃኝ ጽንፈኞችም አሉ። እዛ አካባቢ ላይ እነዚህ ደግሞ በተወሰነ ደረጃ ታጥቀው የሚንቀሳቀሱ በመሆናቸው በሚፈጥሩት ግጭት ምክንያት ማህበረሰቡ ፈርቶ
መፈናቀል ነገር አለ። እቻ አይደለም ከሁለት ወር በፊት ንጹሃን ላይ ጉዳት ያደረሱበት ሁኔታ ነበረ። አቶ ተመስገን ለደህንነት ስጋት በሚሆኑ ጉዳዮች ላይ የክልሉ የጸጥታ ኃይል እያደረገው ያለውን ክትትል ይገልጻሉ። ጸጥታ ኃይሉ ያው ስጋት ናቸው ተባሉ አካባቢዎች ላይ የተጠናከረ ጥበቃና ክትትል ያደርጋል። ይህ ኃይል ጫካ ላይ እድል አላገኘም። በጠንካራ የጸጥታ ኃይል ታይሎ በሰራቸው ጠንካራ ስራዎች እና መንግስትን በወሰደው እርምጃ ምክንያት ተበትኖ ወደ ህዝቡ ለመሰክሰብ የሚፈለግ ነገር አለ። ያው ጥፋት ሰርቶ ህዝብ ውስጥ ተሽኖክሊኮ ለመደበቅ ስለሚፈልግ፣ ስለዚህ ህዝቡ ለሱ ዋሻ እንዳይሆን አጋልጦ ከጸጥታ ኃይሉ ጎን ሆኖ እንዲሰራ፣ ጸጥታ ኃይሉ ጎን ለጎን ህዝቡን የማንቃት ስራ ይሰራል። በተመሳሳይ ደግሞ ይህ ኃይል ህዝቡ ላይ ተገቢ ያልሆነ ጥቃት እንዳያደርስ የመከላከልና እርምጃ የመውሰድ ስራዎችን እየሰራ ነው ያለው ማለት ነው። በመጨረሻም ማህበረሰቡ ከጸጥታው ኃይል ጎን በመቆም የሽብር ቡድኑ የሚፈጽመውን ጥቃት፣ ዝርፊያና የአፈና ተግባራትን እንዲያጋልጥ አሳስበዋል። በማዕከላዊ ኢትዮጵያ ክልል በጠንባሮ ልዩ ወረዳ የመንግስት ሰራተኞች በደሞዝ መዘግየት ምክንያት ኑሯችን አደጋ ላይ ወድቋል አሉ። ሰራተኞቹ በፍርድ ቤት ክስ ብናቀርብም መፍትሄ አላገኘንም ብለዋል። የልዩ ወረዳው አስተዳዳሪ በበኩላቸው ችግሮች ቢኖሩም የደሞዝ ክፍያ በወቅቱ ለመክፈል ጥረት ላይ ነን ብለዋል። ሰይፍ አለም ዝርዝር አለው። በማዕከላዊ ኢትዮጵያ ክልል በጠንባሮ ልዩ ወረዳ የመንግስት ሰራተኞች በደሞዝ ክፍያ መዘግየት ምክንያት ችግር ላይ መውደቃቸውን ተናገሩ። በአዲስ መልክ በተዋቀረው ማዕከላዊ ኢትዮጵያ ክልል ውስጥ የሚገኘው ልዩ ወረዳ የመንግስት ሰራተኞች ደሞዝ እየዘገየ ችግር ላይ ወድቀናል በማለት ለኢሳት ቅሬታ አቅርቧል። ስማቸው እንዳይጠቀስ የፈለጉት እነዚህ ግለሰቦች ለኢሳት እንደገለጹት የኑሮ ውድነቱ ጫና መቋቋም አቅቶን እያለ የደሞዝ መዘግየቱ ደግሞ ሌላ ፈተና ሆኖብናል ይላሉ። ወረርሽኝም አለ። ያን ደግሞ ሁሉን ነገር በደሞዝ ነው እንደምንለው የምንወጣው። ቤተሰብና አስተዳድሮ በደሞዝ ነው። በሽታ ሲከሰት ደግሞ ወባ ሲይዘን ያው ቤተሰቦቻችንና ራሳችንም እናሳክመውም በደሞዝ ነው። የወተት አለ፣ የቤት ክራይ አለ። ያ ሁሉ በአንድ ሲንግል ደሞዝ ሲለን እየኖረን እየተዳደርን ባለንበት ያው የመስከረም ደሞዝ እነርሱ የሚከፍሉት ወይ ጥቅምት ሲያልቅ በኋላ ህዳር ውስጥ አካባቢ ነው የሚከፍሉት። አንደኛ ኑሮ ውድነቱም አለ፣ ሁለተኛ ይህ ወረርሽኝም አለ። የአንድን መሸከም አቅሙም የለውም። ሁለተኛ ደግሞ ያው ራሳችን ለማቆየት ደሞዝ ስለማይገባት ያው ተበድረን ነው የምንበለው። ያ ተበድረን የምንበለው ኦልሬዲ ያው ወዲያላ ላግ ያደረገ ስለሆነ ተበድረን በዚህ ጨርሰናል። በዚህ ጉዳይ ምላሻቸው እንዲሰጡን የጠንባሮ ልዩ ወረዳ አስተዳዳሪ አቶ ሀብታሙ በላይነህን አነጋግረናቸዋል። እርሳቸውም ልዩ ወረዳው አዲስ የተዋቀረ በመሆኑ የደሞዝ መዘግየት እንደነበረ አንስተው ችግሩን ለመፍታት እየተሰራ ነው ብለዋል። ብዙ አንድ ወር ደሞዝ ወዲያላ ይቀራል፣ አምና ሳይከፈል ማለት ነው። 20-30% እየተከፈለ ብዙ ሆኖ የቆየ የአንድ ወር ደሞዝ አለ። ከዛ ውጭ ያለውን ከየከፊት በኋላ ግን በየወሩ መጨረሻ ይከፈላል። ግን አንድ ወር ደሞዝ ወደ ያለ ባች ሆነ ይቀራል። ኮንትራት በዛ ልክ ነው እየሄደ ያለው እንጂ ያው እንግዲህ ኖርማሊ ፓስ አርጓል ወር መጨረሻ ላይ 30 ላይ ግን አንድ ወር የቀረው ያንን ለምን አይከፈልም የሚል እንትን ነው። ያንንም ደግሞ ለመክፈል አሁን የገቢ ማሰብሰብ አዋጆች ተሻሽሎ እሱ ነገርም እየሰራ ነው ያለ ነው። ገቢ ምንጮቻችንን ተጠቅመን ያንን ህዝብ ችሩን ለመክፈል እየሰራን ያለ ነው እና ከዛ ውጭ ያው በየወሩ ደሞዙ መከፈስንት ይገባል። ዋና አስተዳዳሪው ጨምረውም ከክልል የሚደጉመ መጠን 40% መሆኑና ቀሪው ለመሸፈን ወረዳው የራሱ የገቢ አማራጮችን እንዲፈልግ ያስገደደ ስለሆነ የገቢ አማራጮቻችን ላይ በትኩረት እየሰራን ነው ብለዋል። መደበኛ ባጀት ከክልል የሚወርደው ያው እሱ ብዙ ፈዳው ተቆርጦ ነው ያው እየተላከ ያለ ማለት ትሬጀሪ የሚወርደው። ስለዚህ 60-40 ነው። 40% ከክልል ትሬጀሪ ይወርዳል፣ 60% ደግሞ ገቢ ሰብስባቸው ተጠቀሙ ነው አሰራሩ። እና በዛው ልክ ደግሞ ያው ገቢ መሰብሰቢያ ምንጮቻችን ልዩ ወረዳው በቅርብ ጊዜ የተደራጀ ስለሆነ የገቢ ምንጭ መስመሮቻችን ገና እየዘረጋን ነው ያለ ነው። እና ከዛ የተነሳ ያው ፕላኖችን እያወረደን ነው ያለ ነው የገቢ ምንጮችን ለማስፋት። ስለዚህ ከዛ አንጻር ያው 60% ክልሉ በ40% ከትሬጀሪ ክልሉ ያወርዳል። ከፐርሰንት ደግሞ ከዚህ ሰብስበን ነው ያው የገቢ ምንጮችን ሰብስበን ነው የደሞዝ የምንከፍለው። እና አስተዳዳሪው ክልሉም የገቢ አማራጮችን እንድፈልግ ገዛ እያደረገልን ነው ብለዋል። የማዕከላዊ ኢትዮጵያ ክልል ከተዋቀረ ጊዜ ጀምሮ ከመንግስት ሰራተኞች የደሞዝ ክፍያ ጋር በተያያዘ ተደጋጋሚ ቅሬታ ይነሳል።
በሐረሪ ክልል በተያዘ 2017 በጀት ዓመት ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ድጋፍ 15 ሚሊዮን ብር ለመሰብሰብ ታቅዶ እየተሰራ መሆኑ ታወቀ። የክልሉ የመንግስት ኮሙኒኬሽን ጉዳዮች ጽፈት ቤትና በክልሉ የታላቁ ህዳሴ ግድብ ህዝባዊ ማስተባበሪያ ጽፈት ቤት ኃላፊ አቶ ሄኖክ ሙሉነህ እንደገለጹት የክልሉ ህዝብ ባለፉት ዓመታት በእውቀት በጉልበትና በገንዘብ ድጋፍ በማድረግ ለግድቡ ስኬታማነት የበኩሉን እየተወጣ ይገኛል። በተያዘው በጀት ዓመትም በክልሉ የሚገኘውን መላውን ህብረተሰብ በማሳተፍ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታም 15 ሚሊዮን ብር ለመሰብሰብ ታቅዶ እየተሰራ መሆኑን አስታውቀዋል። በክልሉ ለግድቡ ግንባታ ድጋፍ እንዲውል የተያዘው እቅድ ስኬታማ እንዲሆን በክልሉ ሁሉም ወረዳዎች የውይይትና የህዝብ ንቅናቄ የመፍጠር ስራ እንደሚከናወን ገልጸዋል። የክልሉ ህዝብ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ስኬታማነት እያከናወኑ የሚገኘውን የድጋፍ ስራ አጠናክሮ እንዲቀጥልም አቶ ሄኖክ ጥሪ ማቅረባቸውን የክልሉ የመንግስት ኮሚኒኬሽን መረጃ ያሳያል። የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ እየተላለፈ የሚገኘው የሰዓቱ ዜና አሁንም እንደቀጠለ ይገኛል። የቢዝነስ መረጃዎችን የምንሰማበት ሰዓት ላይ ነው የምንገኘው። ባልደረባችን ገነት እዘዘው እየጠበቀችን ትገኛለች። በቀጥታ ወደ ቢዝነስ ዘገባዎቹ። አሚባራ ፕሮፐርቲስ ማል ከተማ ወዳጅነት ፓርክ ፊት ለፊት 36000 ካሬ ሜትር ላይ እየተገነባ ባለው ግዙፍ መንደር መሸጫችንን በኢትዮጵያ ብር አድርገናል። በተጨማሪም የቃዋጋ ጭማሪ ወይም ኢንፍሌሽን ሬት ስለማይኖረው ቤቶን እስኪረከቡ ምንም አይነት የዋጋ ጭማሪ አይኖረውም። 65% ከተገነባው ህንጻችን በተጨማሪም አዲስ ለሽያጭ ባወጣናቸው ብሎኮች አነስተኛ የካሬ ሜትር አማራጮችን በአነስተኛ ዋጋ አቅርበናል። ከባለ 1 መኝታ 70 ካሬ ጀምሮ እስከ ባለ 3 መኝታ እንዲሁም ሱቆችን ከ33 ካሬ ጀምሮ ለሽያጭ አወጣን ሲሆን በ10% ቅድመ ክፍያ ብቻ የቤት ባለቤት አሁኑኑ ይሁኑ። ለዝርዝር መረጃ በ0994003949 ወይም በ0918233511 ላይ ይደውሉልን። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸውን ቢዝነስ ዘገባዎች ወደ እናንተ አደርሳለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። በ2017 በጀት ዓመት የመጀመሪያው ሩብ ዓመት ከግብርና ወጪ ንግድ 796 ሚሊዮን ዶላር መገኘቱን የግብርና ሚኒስቴር ገለጸ። የግብርና ሚኒስትር ዶክተር ጉርማ አመንቴ ይህን ያሉት መስሪያ ቤታቸው አዲሱን የግብርናና የገጠር ልማት ፖሊሲ ለተጠሪ ተቋማትና ለክልል የግብርና ኃላፊዎች ባስተዋወቁበትና የተያዘው በጀት ዓመት የሩብ ዓመት አፈጻጸም ላይ ውይይት ባደረጉበት መድረክ ላይ ተገኝተው ባደረጉት ንግግር ነው። በዚህ ወቅትም ከቡና ወጪ ንግድ ብቻ 519 ሚሊዮን ዶላር ገቢ መገኘቱን ገልጸዋል። ዶክተር ግርማ ባለፉት 3 ወራት አትክልትና ፍራፍሬን ሳይጨምር 20 ሚሊዮን ሄክታር መሬት በዘር ተሸፍኗል ብለዋል። ሀገሪቱ የያዘችው የማክሮ ኢኮኖሚ ማሻሻያን ለማሳካትና የኑሮ ውድነቱን ለማቃለል ዘንድሮ ምርት በብዛትና በጥራት ወደ ገበያ ለማቅረብ እየተሰራ ነው ብለዋል። ያለፈውን ዓመት ተሞክሮ በመውሰድ የማዳበሪያ ግዢ ቅድሚያ እንዲፈጸም እየተደረገና ማዳበሪያ እየተጓጓዘ መሆኑን ጠቁመዋል። በ2017 የምርት ዘመን 24 ሚሊዮን ኩንታል ማዳበሪያ ለማቅረብ መታቀዱን የገለጹት ሚኒስትሩ የማክሮ ኢኮኖሚ ፖሊሲ ማሻሻያው ህገ ወጥ የቁምሳት ንግድን እንዲቀንስ ማድረጉንም ተናግረዋል። የነዳጅ ዋጋ ጨምሯል በሚል በግብርና ምርቶች ላይ የተጋነነ የዋጋ ጭማሪ እየተስተዋለ በመሆኑ ለነጋዴዎች የግንዛቤ መፍጠር ስራ እየተሰራ መሆኑን የአዲስ አበባ ንግድ ቢሮ ገለጸ። በመዲናዋ በተለይም ከማክሮ ኢኮኖሚ ፖሊሲው ማሻሻያ ወደ ትግበራ መግባት ጋር ተያይዞ በአንዳንድ ምርቶች ላይ እጥረት እንዳይኖር የንግድና ቀጠናዊ ትስስር ሚኒስቴር ባወጣው ደረጃ መሰረት እየተሰራ ነው ተብሏል። ገነት ዘዘው ዝርዝር አላት። በቅርቡ ትግበራ ላይ የዋለው የማክሮ ኢኮኖሚ ማሻሻያ በርካታ አነጋጋሪ ጉዳዮችን ይዞ መጥቷል። ከማሻሻያው ጋር ተያይዞም ከተከሰቱ ጉልህ ጉዳዮች መካከል የሸቀጦች ዋጋ መናር፣ የህዝብ ትራንስፖርት ታሪፍ ጭማሪና ሌሎች ተጠቃሽ ናቸው። አሁን ደግሞ የነዳጅ ዋጋ ጨምሯል በሚል በግብርና ምርቶች ላይ የተጋነነ የዋጋ ጭማሪ ተደርጓል። እንዲህ በሚያደርጉ ነጋዴዎች ላይ የሚወሰደው እርምጃ ምን ይመስላል ሲል ኢሳት የአዲስ አበባ ከተማ አስተዳደር ንግድ ቢሮ የገበያ መረጃ ጥናትና ፕሮሞሽን ዳይሬክተር ሙሰማ ጀማልን ጠይቋል። ኃላፊው በምላሻቸውም ከነዳጅ ጭማሪ
ጭማሪ ጋር ተያይዞ በግብርና ምርቶች ላይ የተጋነነ የዋጋ ጭማሪ የሚያደርጉ ነጋዴዎች ላይ እርምጃ መውሰድ ብቻ መፍትሄ ሊመጣ ስለማይችል ነጋዴዎች ግልጸኝነት በተሞላበት መንገድ ለህብረተሰቡ ተገቢው ምርት በተገቢው ዋጋ እንዲያቀርቡ ለማድረግ ቢሮው ለነጋዴዎች የግንዛቤ ማስጨበጫ ስራ እየሰራ መሆኑን እንዲህ ያብራራሉ። የነዳጅ ዋጋ በተወሰነ ሲጨምር የምርቶች ዋጋ ሊጨምር እንደሚችል ይሄ ኢኮኖሚክ ነው፣ ምንም ጥያቄ የለው ማለት ግን ደግሞ ነዳጅ በ6 ብር ጨምሯልና ብሮ በእያንዳንዱ ኪሎ ግራም ላይ 10 ብር መጨመር እንደሌለበት ግልጸኝነት የመፍጠር የማወያየዝ የአንድ ለአንድ ውይይት በተለይ በእኛ ባለሙያዎች አማካኝነት የአንዳንድ ውይይት እየተካሄደ ነው ያለው። ከ258,000 በላይ የህብረተሰብ ክፍልና ነጋዴ ተወያይቷል እስካሁን ባለው 3 ወር ውስጥ ማለት። ስለዚህ እሱ ለውጥ አምጥቷል። አሁን ላይ ስናይ አብዛኞቹ ህገወጥ ድርጊቶችና የዋጋ ጭማሪ ሐምሌ 24 አካባቢ ጨምሮ ባለበት ካሉ መስጠቀር ከዛ በኋላ ያለው ከነዳጅ ጭማሪ ጋር ተያይዞ በኪሎግራም የሳንቲም ሽርፍራፊ ያክል የሚሆን ጭማሪ ያደርጓሉ። እሱ ደግሞ ፌር ነው ብለን እያየን ያለ ነው። ንረቱ ግን እንዳይቀጥልና ግሽበቱም ይባስ እንዳያባብሰው ቀጠናና ንግድ ስር ሚኒስቴር በኩል በየዕለቱ ተግባራትን እየተለዋወጥን ክልሎችና አዲስ አበባም ጭምር የምንሳተፍበት ቨርቹዋል ሚቲንግ አለ። በዛ ላይ ዴይሊ አክቲቪቲ እየተገመገመ ስራው እየተመራ ነው ያለው። በሌላ በኩል ከማክሮ ኢኮኖሚ ፖሊሲ ማሻሻያ ጋር ተያይዞ በሸቀጣሸቀጦች ላይ ያልተገባ የዋጋ ጭማሪ እየተስተዋለ በመሆኑ የግብርና ምርት አቅርቦትን ለማስፋፋት በመዲናዋ ባሉት 193 የቅዳሜና የእሁድ ገበያ ማዕከላት ውስጥ በቂ ምርት እንዲኖር እንዲሁም በተሻለ መጠንና በተመጣጣኝ ዋጋ ለህብረተሰቡ እንዲደርስ ለማድረግ እየተሰራ ነው ብለዋል። ከፍተኛ ምርት ከማቅረብ አንጻር፣ ዋጋውን ተመጣጣኝ ከማድረግ አንጻር፣ ጽዳቱና ጥራቱን የጠበቀ ምርት ከማቅረብ አንጻር ተብሎ ለቦታዎቹ ጭምር ስታንዳርድ እየተዘጋጀላቸው ነው ያለው። ይህን ስታንዳርድ ደግሞ ስንጨርስ በተሻለ አቅም እነዚህ ሰንደይ ማርኬቶች ህብረተሰቡን የሚያገለግሉ ጥራት ለመዘርጋት ጥረት እየደረገ ነው። ከማክሮ ኢኮኖሚ ማሻሻ ጋር ተያይዞ አንዳንድ ምርቶች አካባቢ እጥረት እንዳያጋጥም ሲሪየስሊ ነው እየተገመገመ እየተመራ ያለው በየቀኑ። ከዛ አንጻር በተለይም ክልል አካባቢ ለምሳሌ ሽንኩርት፣ የሀገር ውስጥ ሩዝን ማህበረሰቡ እንዲጠቀም አሁን ገበያው ላይ ብትጠይቂ ከውጭ የሚገባው ሩዝ ገይል የሚባል በሚችል ደረጃ ዋጋው እየጨመረ ነው እየሄደ ያለው። የሀገር ውስጡን ደግሞ ምርት ሩዝን ስናይ ዋጋው በጣም ተመጣጣኝ ነው። የጥራት ያን ያህል ልዩነት የለውም እና ማህበረሰባችን ምርታማነትን በማሳደግ ነው በተለይ ደግሞ መስክ ላይ ያለው ገበያ ላይ ያለው የምርት እጥረትን ለመቅረፍ ኢምፖርት ብቻ አድርገን ሰርቫይቭ ልናደርግ አንችልም። ስለዚህ ምርታማነትን ማሳደግ በሀገር ደረጃ የተያዘው ግብ አንዱ ማሳያም የሆነው ክልል ላይ ያሉ አምራቾቻችን አዲስ አበባ ባሉ ቅዳሜና እሁድ ገበያዎች እንዲሁም ደግሞ የገበያ ማዕከላት ላይ ቀጥታ ሊሳተፉ የሚችሉበትን አሰራር እየዘረጋን ያለ ነው። ኃላፊው አክለውም በአሁኑ ወቅት ገበያውን ለማረጋጋት እየተሰራ ያለው ስራ መልካም የሚያስብል መሆኑን አንስተው፣ ነገር ግን በሀገር ውስጥ ምርቶች ላይ ተገቢ ያልሆነ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ የሚወሰደው እርምጃ አሁንም ተጠናክሮ ይቀጥላል ሲሉ ተናግረዋል። የኢትዮጵያና የኦስትሪያ ቢዝነስ ፎረም ነገ በአዲስ አበባ እንደሚካሄድ የኢንቨስትመንት ኮሚሽን ገለጸ። የኢንቨስትመንት ኮሚሽን ምክትል ኮሚሽነር ዶክተር ዘለቀ ተመስገን ፎረሙ ኢትዮጵያና ኦስትሪያ በኢኮኖሚ ዘርፍ ያላቸውን ግንኙነት የሚያጠናክሩበት ነው ብለዋል። በፎረሙ ትልቅ ልምድ ያላቸው የተለያዩ የኦስትሪያ ኩባንያዎች እንደሚሳተፉ ገልጸው ይህም ለኢትዮጵያ ትልቅ የኢንቨስትመንት እድል የሚያመጣ መሆኑን ተናግረዋል። በኢትዮጵያ የኦስትሪያ አምባሳደር ዶክተር ሲሞን ናፕ በበኩላቸው በፎረሙ በጤና እንዲሁም በአምራች ዘርፍ የተሰማሩ ኩባንያዎች እንደሚሳተፉ ጠቁመዋል። ኢትዮ ቴሌኮምና የባህር ዳር ከተማ አስተዳደር ስማርት ሲቲ ለመገንባት የሚያስችል የመግባቢያ ስምምነት ተፈራረሙ። በመግባቢያ ስምምነት ስነ ስርዓቱ ወቅት መልእክት ያስተላለፉት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ስምምነቱ ለዜጎች የተመቸ ከተማ ለመገንባት እንደሚያስችል ተናግረዋል። ለዜጎች የሚሰጠው አገልግሎት ፈጣንና ተደራሽ ማድረግ እንደሚጠበቅም አሳስበዋል። ጥራት፣ ታማኝነትና ግልጽነት ያለው አገልግሎት ለመስጠት ቴክኖሎጂ መጠቀም ያስፈልጋል ብለዋል። ከተሞች የአሰራር ስርዓታቸውን ማዘመንና አገልግሎት አሰጣጣቸውን ማሻሻል እንደሚገባቸውም አስገንዝበዋል። ውድ ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። ውድ ተመልካቾቻችን፣ ለዕለቱ ያዝናቸው ቢዝነስ ዘገባዎች እነዚህን ይመስሉ ነበረ። ወደ ቀሪዎቹ ዜናዎች እንመለስ።
የውጭ ዜና በአህጉሪቱ በዝንጀሮ ፈንጣጣ ወረርሽኝ የሞቱ ሰዎች ቁጥር 1000 መድረሱን የአፍሪካ የበሽታ ቁጥጥር ማዕከል CDC ገለጸ። ማዕከሉ በበሽታው የተጠረጠሩ ሰዎች ቁጥር ከ40000 መሻገሩን ገልጿል። አብዛኛው ጉዳት የደረሰው ደግሞ የወረርሽኙ መነሻ በሆነችው ዲሞክራቲክ ሪፐብሊክ ኮንጎ መሆኑን አመልክቷል። የማዕከሉ ዳይሬክተር ጂያን ካሰያ በሀገሪቱ በበሽታው የተያዙ ሰዎች ቁጥር ከቀን ወደ ቀን እያሻቀበ መምጣቱን አስገንዝበዋል። ዳይሬክተሩ በስብሰባና በውይይት ላይ ብቻ አተኩረን የምንቀጥል ከሆነ ስኬታማ አንሆንም ሲሉ በኤክስ ገጻቸው ላይ አስፍረዋል። በመሆኑም በቀጣይ ሳምንት ገንዘብና ቁሳቁስ የማሰባሰብና ክትባት የማሰራጨት ስራ እንዲጀመርም አሳስበዋል። የእስራኤል ከፍተኛ ወታደራዊ አዛዥ በሰሜን ጋዛ ውስጥ ተገደለ። የእስራኤል ሐማስ ጦርነት ከተጀመረ ወዲህ ኮሎኔል ኤሳን ዳክሳ በጋዛ ውስጥ የተገደለ የእስራኤል ከፍተኛ ወታደራዊ አዛዥ ሆኗል። ደረጃ ይልማ ተጨማሪ አለው። የእስራኤል 401ኛ የብረት ለበስ ብርጌድ አዛዥ ኮሎኔል ኤሳን ዳክሳ በታንኩ ላይ በተፈጸመ የቦምብ ጥቃት መገደሉ ተነግሯል። ኮሎኔል ኤሳን ዳክሳ በሰሜናዊ ጋዛ ጃባሊያ ውስጥ የእስራኤል ጦር ወታደራዊ ዘመቻ በሚደረግበት ወቅት በተጠመደ ፈንጂ ነው የተገደለው ተብሏል። የእስራኤል ጦር ቃል አቀባይ ዳንኤል ሃጋሪ በጉዳዩ ላይ በሰጡት መግለጫ ኮሎኔል ኤሳን ዳክሳ ከነበረበት ታንክ ውስጥ ወርዶ በአካባቢው ቅኝት እያደረገ በነበረበት ወቅት የተቀበረ ፈንጂ ፈንድቶ መሞቱን አስታውቀዋል። የ41 ዓመቱ ኮሎኔል ኤሳን ዳክሳ አንድ ዓመት ባስቆጠረው የእስራኤል ሐማስ ጦርነት በጋዛ ውስጥ ከተገደሉ ወታደራዊ አዛዦች ውስጥ ከፍተኛው ነው። ኮሎኔል ኤሳን ዳክሳ የ401ኛ ብርጌድ አዛዥ ሆኖ የተሾመው ከአራት ወራት በፊት ባሳለፍነው ሰኔ ወር ሲሆን በጃባሊያ የስደተኞች ካምፕ ውስጥ የሚደረገውን ኦፕሬሽን በመምራት ላይ እንደነበረም የእስራኤል ጦር አስታውቋል። የእስራኤል ፕሬዚዳንት አይዛክ ሄርዞግ ኮሎኔል ኤሳን ዳክሳን ጀግና በማለት ያወደሱ ሲሆን የዳክሳ ሞት ለእስራኤልና ለእስራኤላውያን ከፍተኛ ጉዳት ነው ብለዋል። ኮሎኔል ኤሳን ዳክሳ የእስራኤል ጦር በጋዛ ውስጥ ወታደራዊ ዘመቻ ከጀመረ ወዲህ የተገደለ 358ኛ ወታደር መሆኑንም ፕሬዚዳንቱ አስታውቀዋል። ባሳለፍነው ዓመት ጥቅምት 7 በጀመረውና አንድ ዓመት ባስቆጠረው የእስራኤል ሐማስ ጦርነት በአጠቃላይ የተገደሉ የእስራኤል ወታደሮች ቁጥር 750 የደረሰ ሲሆን ከነዚህም ውስጥ ከ350 በላይ የሚሆኑት ጋዛ ውስጥ ነው የተገደሉት። እስራኤል በሰሜን የአገሪቱ ክፍል ከሊባኖስ ሐማስ ጋር እያደረገች ባለው ጦርነትም እስካሁን 43 ወታደሮች እንደተገደሉ የእስራኤል ጦር መረጃ ያመለክታል። ሩሲያና አረብ ኤምሬትስ ግንኙነታቸውን ወደ ስትራቴጂያዊ አጋርነት ለማሳደግ ተስማሙ። በትላንትናው ዕለት አመሻሽ ላይ ሞስኮ የደረሱት የተባበሩት አረብ ኤምሬትስ ፕሬዚዳንት ሼህ መሐመድ ቢን ዛይድ አልናህያን ከሩሲያ አቻቸው ቭላድሚር ፑቲን ጋር በተለያዩ ጉዳዮች ላይ መክረዋል። ሁለቱ ሀገራት ኢነርጂንና ቴክኖሎጂን ጨምሮ በንግድ በኢንቨስትመንት እና በሌሎች ዘርፎች ያላቸውን ግንኙነት ለማሳደግም ተስማምተዋል። በዛሬው ዕለት ሁለቱ መሪዎች በነበራቸው ምክክር የሩሲያ ፕሬዚዳንት ቭላድሚር ፑቲን በሁለቱ ሀገራት መካከል የሚደረገውን የንግድ ግንኙነት በሶስት እጥፍ ማደጉን ተናግረዋል። በዚህም የሀገራት ወዳጅነት ወደ ስትራቴጂያዊ አጋርነት እያደገ መምጣቱን ፑቲን አመልክተዋል። በዩክሬን ሩሲያ ጦርነት ገለልተኛ አቋም ይዛ የዘለቀችው የተባበሩት አረብ ኤምሬትስ በእስረኞች ልውውጥ በሁለቱ ሀገራት መካከል የገነባችውን እምነት የተኩስ አቁም ስምምነት ለማድረግና ግጭቱን ለማስቆም ልትጠቀምበት እንደሚገባም ገልጻለች። ፕሬዚዳንት ቢን ዛይድ አልናንያን በበኩላቸው በጋዛና በዩክሬን የሚደረገው ጦርነት በዲፕሎማሲያዊ መንገድ መቆም እንደሚገባውም ተናግረዋል። ከዚህ ባለፈም ሞስኮና አቡዳቢ በንግድ በኢንቨስትመንትና በሌሎች ቀጠናዊና ዓለም አቀፋዊ ጉዳዮች ተቀራርበው ለመስራት ያላቸውን ቁርጠኝነት እንደሚያሳድጉም ገልጸዋል። ፕሬዚዳንቱ በካዛን ከተማ በሚጀመረው 16ኛው የብሪክስ አባል ሀገራት የመሪዎች ጉባኤ ላይም ለመጀመሪያ ጊዜ እንደሚሳተፉ ተመልክተዋል። የተከበራችሁ ተመልካቾቻችን፣ ከሰዓት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ የሚገኙ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ የስፖርት መረጃዎችን ሊያደርስን ባልደረባችን ሙሉቀን ሰለሞን ስቱዲዮ እየጠበቀን ይገኛል። ተከታትለን እንመለስ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ አጫጭር ስፖርታዊ ዘገባዎች ጋር ሙሉቀን ሰለሞን ነኝ። አብራችሁን ቆዩ።
46ኛው የካፍ ጠቅላላ ጉባኤ በነገው ዕለት በአዲስ አበባ ከተማ ስካይላይት ሆቴል ይደረጋል። የካፍ ፕሬዚደንት ደቡብ አፍሪካዊ ፓትሪስ ሙሴፔን ጨምሮ የሚመለከታቸው የጉባኤው ተሳታፊዎች ወደ አዲስ አበባ የገቡ ሲሆን አመራሮቹ በግንባታ ላይ ያለውን አዳያባ ስቴዲየምን ጨምሮ በአዲስ አበባ የሚገኙ የተለያዩ ቦታዎችን መጎብኘታቸውን ከኢትዮጵያ እግር ኳስ ፌዴሬሽን ያገኘነው መረጃ ያመለክታል። በተያያዘ ዜና የካፍ ስራ አስፈጻሚ ኮሚቴ ስብሰባ ውይይትም ከትላንት ጀምሮ በስካይላይት ሆቴል በመካሄድ ላይ እንደሚገኝ ፌዴሬሽኑ ጨምሮ ገልጿል። በዚህ ስብሰባም ካፍ ለአባል ሀገራቱ የሚሰጠውን ገንዘብ ከ250,000 ዶላር ወደ 400,000 ዶላር ማሳደጉን አሳውቋል። ኢትዮጵያ የ2029 አፍሪካ ዋንጫን ለማዘጋጀት ካላት ፍላጎት የተነሳ ጉባኤው ለኢትዮጵያ አዎንታዊ ፋይዳ ይኖረዋል ተብሎ ይጠበቃል። የፕላቲኒየም ደረጃ የተሰጠው የአምስተርዳም ማራቶን ትላንት ሲደረግ በሁለቱም ጾታዎች ኢትዮጵያውያን አትሌቶች አሸናፊ ሆነዋል። በሴቶች ውድድር አትሌት የዓለም ዘርፍ የዋላው ርቀቱን 2 ሰዓት ከ16 ደቂቃ ከ52 ሰከንድ በማጠናቀቅ በአልማዝ አያና ተይዞ የነበረውን የቦታውን ክብረ ወሰን በ28 ሰከንዶች በማሻሻል ስታሸንፍ፣ ሌላኛው ኢትዮጵያዊት ሄቨን ኃይሉ 2 ሰዓት ከ19 ደቂቃ ከ27 በሆነ ሰዓት ሁለተኛ ደረጃን በመያዝ አጠናቃለች። በወንዶች ማራቶን ደግሞ የ2022 የአምስተርዳም ማራቶን አሸናፊው አትሌት ጸጋይ ጌታቸው የዘንድሮውን ውድድርም አሸናፊ ሆኗል። አትሌት ጸጋይ ርቀቱን 2 ሰዓት ከ5 ደቂቃ ከ36 ሴከንድ በመግባት ሲያሸንፍ፣ ሌላኛው ኢትዮጵያ አትሌት ቦኪ አሰፋ 2 ሰዓት ከ05 ከ37 በሆነ ሰዓት ሁለተኛ ሆኖ አጠናቋል። ከኢንተርናሽናል ብሬክ በኋላ በተለያዩ የዓለማችን የእግር ኳስ ሊጎች ጨዋታዎች ሲደረጉ እንደ ቡድንም እንደ ግለሰብም የተለያዩ አዳዲስ ክብረ ወሰኖች ተመዝግቧል። ከእነዚህ ክብረ ወሰኖች መካከል የመረጥናቸውን ሶስቱን እናስታውሳችሁ። 1 ከስፔን ላሊጋ፣ 1 ከአሜሪካ ሜጀር ሊግ ሶከር፣ 1 ከእንግሊዝ ፕሪምየር ሊግ። የቀድሞ ባሎንዶር አሸናፊ ሉካ ሞድሪች ትላንት ሪያል ማድሪድ ከሴልታ ቪጎ ጋር ባደረጉት ጨዋታ በመሰለፉ ለሪያል ማድሪድ የተጫወተ በእድሜ ትልቁ ተጫዋች መሆን ችሏል። ሞድሪች በ39 ዓመት ከ40 ቀናት እድሜው በመሰለፍ እንደ ኤሮፓያን አቆጣጠር በ1966 ዓ.ም ፑሽካሽ ይዞት የነበረውን ሪከርድ በአራት ቀናት ማሻሻል ችሏል። ተጫዋቹ በዚህ ታሪካዊ ጨዋታ ቪኒሺየስ ያስቆጠራትን ግብ አመቻችቶ በማቀበል ሌላ ታሪክ ጽፏል። በአሜሪካ ሜጀር ሊግ ሶከር ኢንተር ሚያሚ ከኒው ኢንግላንድ ጋር ያደረገውን የትላንት ምሽት ጨዋታ 6-2 በሆነ ውጤት ሲያሸንፍ ሊዮኔል ሜሲ ሃትሪክ ሰርቷል። በዚህም ሊዮኔል ሜሲ በሶስት የተለያዩ ቡድኖች ከፍተኛ ግብ አስቆጣሪ መሆን የቻለ የመጀመሪያው ተጫዋች መሆን ችሏል። ሜሲ ከባርሴሎና ጋር 672 ጎሎች፣ ከአርጀንቲና ጋር 112 ጎሎች እና ከኢንተር ሚያሚ ጋር 33 ጎሎችን በማስቆጠር በሶስቱም ቡድኖች የከፍተኛ ግብ አስቆጣሪነቱን ደረጃ በመምራት ላይ ይገኛል። ሊቨርፑል ቸልሲን 2-1 ባሸነፈበት የትላንት ምሽት ጨዋታ ደግሞ የሊቨርፑል አሰልጣኝ አርኔ ስሎት አዲስ ታሪክ አስመዝግቧል። ኔዘርላንዳዊ አሰልጣኝ አርኔ ስሎት ከመጀመሪያ 11 ጨዋታዎች 10ሩን በአሸናፊነት መወጣት የቻሉ የመጀመሪያው የሊቨርፑል አሰልጣኝ መሆን ችሏል። ሊቨርፑል ቸልሲን ማሸነፉን ተከትሎ በዘንድሮ የውድድር ዓመት ሁሉንም ከሜዳው ውጭ ያደረጋቸውን ጨዋታዎች ያሸነፈ ብቸኛው የእንግሊዝ ፕሪምየር ሊግ ለመሆኑ አይዘነጋም። በመጨረሻ የተለያዩ አድናቂዎች አድናቆታቸውን ለመግለጽ የተለያዩ አስገራሚ መንገዶችን ሲከተሉ ይስተዋላል። እኛም አንድ የክርስቲያኖ ሮናልዶ አድናቂ ነኝ ያለ ቻይናዊ ያደረገውን ነገር እናጋራችሁና የዛሬውን አጫጭር ስፖርታዊ መረጃችን እናጠቃለን። ቻይናዊው ከስፖርት የእግር ኳስ ከስፖርተኛ ደግሞ የክርስቲያኖ ሮናልዶ አድናቂ ነኝ ይላል እና የሚያደንቀውን ስፖርተኛ በአካል ለማግኘት ከሀገሩ ከቻይና ተነስቶ 13,000 ኪሎ ሜትሮችን በብስክሌት በማቆራረጥ ሮናልዶ ወደሚገኝበት ሳውዲ አረቢያ መግባቱ ተገልጿል። ደጋፊው በብስክሌት 13,000 ኪሎ ሜትሮችን አቋርጦ ከቻይና ሳውዲ አረቢያ ለመድረስ 6 ወራት እና 20 ቀናት እንደወሰዱበት የተገለጸ ሲሆን በመጨረሻም በአልናስር ክለብ ዋና መስሪያ ቤት ከክርስቲያኖ ሮናልዶ ጋር በአካል መገናኘት ችሏል። ከዕለቱ አጫጭር ስፖርታዊ ዘገባዎች ጋር ሙልቀን ሰለሞን አብሬያችሁ ቆየው። መልካም ጊዜ ይሆንላል። የተከበራችሁ ተመልካቾቻችን፣ ከሰዓት ነጻ የህዝብ ሚዲያ ወደ እናንተ ሲደርሱ የቆዩ የሰዓቱ ዜናዎቻችን በዚሁ አበቁ። ከሰዓቱ ዜናዎች ጋር መስከረም አዲሱና ይድነቃቸው ተሾመ፣ በምልክት ቋንቋው ዳዊት ጎሴ ከኛ ጋር ቆይታ አድርጓል። ስለተከታተላችሁን ከልብ አመሰገንን። ጥሩ ጊዜ ከሰዓት ጋር። ሰላም። ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን፣ መልካም አስተዳደር የሰፈነባት ሀገር እንድትኖረን። ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነጻ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፉን ያድርጉ። የኢትዮጵያ ንግድ ባንክ መስቀል ቅርንጫፍ 1044 02 65 4 68
بأواش بانك بامبيز كرنجاف 01-30-46-12-95-00 بداشر بانك أكسيون مهبر بامبيز كرنجاف 01-95-21-65-01 بأبيسينيا بانك فلامينغو كرنجاف 82-15-25-47 أليام كاسانتريس كاكردوس أورايل بيتا كريستيان زيك قبلو بامبيز سوبر ماركيت أتاقب أفورك هنزا أسرينيا فوق باقال بمكينيت إساتن بمدقف لنسا ميديا ياللوتن أقارنت يارغاقتو إسات نسا يهز بميديا